ሙድ የቻናችን ተከታታዮች ሰላም ብለናል። እንደምናችሁ አለን አለን። ዛሬ ይዘንላችሁ የቀረብነው አዲስ ስለወጣው የሚሪሊዝ ጨረታ ማስታወቂያ ነው። ይህንንም ቀጥለን እናቀርብላችኋለን። ነገር ግን በመጀመሪያ ለቻናችን አዲስ የሆናችሁ ቻናችን ሰብስክራይብ አድርጉ፣ ላይክ አድርጉ፣ ለሚመለከተው እንዲደርስ ሼር አድርጉ እያለን ቀጥለን ወደ ቪዲዮ እንሄዳለን። እስከ መጨረሻው እንዲከታተሉን እንጋብዛለን። አዎ እንደምታዩት ነው። ይሄንን መረጃ ይዘናቸው የመጣ ነው ከአዲስ ልሳን ጋዜጣ ነው። ያውም ዛሬ ማነው ረቡዕ ሚያዝያ 9/2016 ብለው የጻፉት ቀን ላይ የወጣው ማስታወቂያ ነው። በዚህ መሰረት እስኪ እንደሚከተለው አብረን እናንብብ እያልኩኝ እጀምራለሁ። በርዕስ ደረጃ ምን ይላል? በአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ የመሬት ሊዝ ጨረታ ማስታወቂያ። በአዲስ አበባ ከተማ አስተዳደር የመሬትና ልማትና አስተዳደር ቢሮ በአራዳ ክፍለ ከተማ በአድዋ የድል መታሰቢያ ሙዚየም አካባቢ በኮሪደር ልማት ምክንያት የጸዱ ቦታዎችን ጨምሮ በንፋስ ስልክ ላፍሎ ክፍለ ከተማ፣ በኮልፎ ቂራኒዮ፣ በአቃቂ ቃሊቲ፣ በየካ፣ በቦሌ፣ በአዲስ ከተማ፣ በቂርቆስ፣ በጉለሌ እና በልደታ ክፍለ ከተሞች የሚገኙ ለተለያዩ አገልግሎቶች የተዘጋጁ የልማት ቦታዎችን በጨረታ አወዳድሮ በሊዝ ማስተላለፍ ይፈልጋል። በዚህ መሰረት በጨረታው ለመሳተፍ የሚፈልጉ ተጫራቾች አንደኛ፣ ለአንድ ጨረታ ሰነድ የማይመለስ ብር 2300 በቴሌብር በመክፈል የጨረታውን ሰነድ ከሚያዝያ 10 ዓ.ም እስከ ሚያዝያ 24 ዓ.ም ከቀኑ 9 ሰዓት ድረስ በቱ መርካቶ ዶት ኮም ሊንክ https://addisland.tumerkato.com ወይም በአፍሮቴንደር ዶት ኮም ሊንክ https://addisland.afrotender.com መግዛት ይችላሉ። ሁለተኛ፣ ማንኛውም በዚህ የመሬት ሊዝ ጨረታ ለመሳተፍ የፈለገ ተጫራች በተራ ቁጥር አንድ ላይ በተገለጸው ዌብሳይት የጨረታ ሰነድ ለመግዛት በመጀመሪያ በስሙ የቴሌብር አካውንት በመክፈት ከአካውንቱ ተቀናሽ በማድረግ ሰነዱን መግዛት ይጠበቅበታል። ሶስተኛ፣ ተጫራቾች ቦታዎቹ የሚገኙበት ቦታ በመሄድ አጠቃላይ የቦታዎችን ሁኔታ በማየት ዋጋ ማቅረብ አለባቸው። አራተኛ፣ አንድ ተጫራች በአንድ የጨረታ ዙር ከአንድ ቦታ በላይ መጫረት አይችልም። በመሆኑም ከአንድ በላይ ቦታ ተጫርቶ ከተገኘ ተጫራቹ ከጨረታ ውጪ ይሆናል። አምስተኛ፣ ተጫራቾች የሚያቀርቡት የጨረታ ሰነድ በተጫራቾች መመሪያ ሰነድ ላይ በቀረበው መስፈርት መሰረት ይሆናል። ስድስተኛ፣ የተጫራቾች የሚወዳደሩበት ቦታ ስፋት በመነሻ ዋጋ ተባዝቶ የሚገኘውን ጠቅላላ ዋጋ 50% የጨረታ ማስከበሪያ ዋስትና በባንክ የክፍያ ማዘዣ ሲፒኦ ለየቦታ ኮዱ በጋዜጣው ላይ የተቀመጠው መጠን ማስያዝ ይኖርባቸዋል። ይህ ሳይሆን ቢቀር ወይንም 50% ቢያንስ ተጫራቾቹ ያለምን ቅድመ ሁኔታ ከውድድር ይሰረዛል። እንዲሁም አንድ ተጫራች ሌላው በመሰጠው ዋጋ ላይ ተንተርሶ ዋጋ ማቅረብ አይችልም። ከአዲስ አበባ ውጪ ከሚገኙ ባንኮች ሲፒኦ ስታሰሩ አዲስ አበባ ከሚገኙ ባንኮች በኔትወርክ የተያያዘ መሆን አለበት። ይህ ሳይሆን ቀርቶ ችግር ቢፈጠር ጽህፈት ቤቱ አይጠየቅም። ሰባተኛ፣ ተጫራቾች የጨረታ መልስ ማቅረቢያ ሰነድ ስትመልሱ አንደኛ 7.1 ሲፒኦ ኦሪጂናል የመስሪያ ቤቱ ማህተብ ያረፈበት የጨረታ መልስ ማቅረቢያ ሰነድ፣ የተጫራቹ መታወቂያ ኮፒ፣ ሰነድ ለመግዛት በቴሌብር የተከፈለበት ስሊፕ ወይም ደረሰኝ፣ ተጫራቾች የሚጫረተው በተወካይ ከሆነ የተወካይ መታወቂያ እና የውክልና ማስረጃ ኮፒ። 7.6 የውጭ ሀገር ዜግነት ያለው በትውልድ ኢትዮጵያ የሆነ ማንኛውም ተጫራች ከሚኖርበት አገር በሚገኘው የኢትዮጵያ ኤምባሲ ወይም ቆንጽላ ጽህፈት ቤት የሰጠውን እና በውጭ ጉዳይ ሚኒስቴር ተረጋግጦ በውልና ማስረጃ የጸደቀ መታወቂያ ዋናውን ኮፒ ከመልስ ማቅረቢያው ጋር ማያያዝ አለበት። 7.7 የንግድ ማህበራት ለሆኑ በሰነዶች ማረጋገጫ እና ምዝገባ ጽህፈት ቤት የጸደቀ የማህበሩን መስሪያ ጽሁፍ እና መተዳደሪያ ደንብ ፎቶኮፒ። ሌሎች ህጋዊ ሰውነት ያላቸው ድርጅቶች ከሆኑ ህጋዊነታቸውን የሚያረጋግጥ ሰነድ እና የታደሰ ምስክር ወረቀት ፎቶኮፒ። 7.8 ጨረታው የሚሳተፉት ባልና ሚስት በአንድ ሰነድ ከሆነ ህጋዊ የጋብቻ ማስረጃ ኮፒ እና በአንድ ወገን ስም የተሰራ የጨረታ ማስከበሪያ ሲፒዮ ማቅረብ አለባቸው። 7.9 በአንድ የጨረታ ሰነድ ከአንድ ሰው በላይ ሆነው ለመወዳደር ከፈለጉ ከሰነዶች ማረጋገጫና ጽህፈት ቤት ምዝገባ ጽህፈት ቤት የተረጋገጠ የተዘጋጁበትን ህጋዊ ማስረጃ ኮፒ
ማቅረብ ይጠበቅባቸዋል። 7.10 በአጠቃላይ ከላይ የተገለጹትን ማስረጃዎች በፖስታ በማሸግ የጨረታ ቁጥር እና ቦታ መለያ ኮድ በፖስታው ላይ በመጻፍ ሚያዝያ 24 ቀን 2016 ዓ.ም ከቀኑ 11 ሰዓት ተኩል ድረስ ለሞቴል አካባቢ ኤምኤ ህንፃ ላይ የሚገኘውን በከተማው መሬት ልማትና አስተዳደር ቢሮ ለዚህ የተዘጋጀ የጨረታ ሳጥን ውስጥ ማስገባት አለባቸው ይላል። 8ኛ በጨረታው ተጫራቾች ወይም ህጋዊ እኩሎቻቸው በተገኙበት ሚያዝያ 28 ቀን 2016 ዓ.ም ከጠዋቱ 3 ሰዓት ጀምሮ በ9 ተከታታይ የስራ ቀናት በቦሌ ክፍለ ከተማ አዳራሽ የሚከፈት ሆኖ ዝርዝሩ በውስጥ ማስታወቂያ ይገለጻል። ተጫራቾች ቦታውን በአካል ለመመልከት ከፈለጉ በ 14/8/16 ሚያዝያ 14/2016 ከነገና ሚያዝያ 16/2016 እና ሚያዝያ 18/2016 ከጠዋቱ 3 ሰዓት እስከ 8 ሰዓት ለጨረታ የተዘጋጁ ቦታዎች የሚገኙበት ክፍለ ከተማ የመሬት ልማትና አስተዳደር ጽሕፈት ቤት ድረስ በመቅረብ ለዚህ ስራ በሚመደቡ አስጎብኚዎች አማካኝነት ቦታዎቹን መመልከት ይቻላል። 9ኛ ጨረታውን ያላሸነፉ ወይም ተሸናፊ ተጫራቾች ለጨረታ ማስከበሪያ ሲያዙ ሲፒዮ የጨረታው አሸናፊዎች በአዲስ ልሳን ጋዜጣ ከተገለጸበት ከ15 የስራ ቀናት በኋላ ባሉት 15 ተከታታይ የስራ ቀናት ውስጥ አጫራቹ መስሪያ ቤት ለባንክ በመላክ ወዳሰሩበት የባንክ ሂሳብ ተመላሽ ይደረጋል። በካሽ ያሰሩ ተጫራቾች ጨረታ ማስከበሪያ ዋስትና ለመረከብ በቅድሚያ የሲፒዮን ጉርድ ኮፒ በማቅረብና ማንነቱ የሚገልጽ መታወቂያ በመያዝ በአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ቀርበው መውሰድ አለባቸው። ከዚህ ከተገለጸው ጊዜ ገደብ ውስጥ ቀርበው ካልወሰዱ ለሚፈጠረው ችግር አጫራቹ መስሪያ ቤት ተጠያቂ አይሆንም። 10ኛ ይላል በመጨረሻ መስሪያ ቤቱ ወይንም ቢሮው የተሻለ መንገድ ካገኘ ጨረታውን ሙሉ ለሙሉ ወይንም በከፊል የመሰረዝ መብቱ የተጠበቀ ነው ይላል። እንዳያችሁት 10 ነጥቦች ቀርበዋል። እነዚህንም ነጥቦች ዘርዝረንላችኋል። የበለጠ መረጃ ደግሞ ለማግኘት የመሬት አስተዳደር ቢሮ ስልክ ቁጥራቸው እዚህ እንደምታዩት ተቀምጠዋል። እንዲሁም በድረገጹ ገብታችሁ ማየት ትችላላችሁ። ይህንን ጨረታ እንዳልኳችሁ ያወጣው የአዲስ አበባ ከተማ አስተዳደር ነው። እናም በዚህ ከላይ እንዳያችሁት በተገለጸው መሰረት እያንዳንዱ የጨረታ ቦታ የተቀመጡትን አጠቃላይ ዝርዝር መረጃዎችና መስፈርት፣ የመነሻ ዋጋ፣ ሌሎችንም አሁን ቀጥለን ከዚህ ቪዲዮ ቀጥለን ማለት ከዚህ ቀጥለን እናቀርብላቸዋለን። በጥሞና እስከ መጨረሻው ይከታተሉን። ያው እንደምትመለከቱት ነው ይሄ ሰንጠረዥ ዝርዝር ለጨረታ የቀረቡትን ቦታዎች አጠቃላይ ይዟል። በእያንዳንዱ ክፍለ ከተማ ለምሳሌ ብናይ የኮልፌ ቀራኒዮ ክፍለ ከተማ ነው የጀመረው። ይሄ አጠቃላይ ሰንጠረዥ እንደምታዩት በተራ ቁጥር፣ የጨረታ ቁጥር፣ የቦታ ኮድ፣ ክፍለ ከተማውን፣ ወረዳውን፣ የቦታውን ደረጃ፣ የቦታውን ስፋት በካሬ ሜትር፣ የቦታውን አገልግሎት፣ የህንፃ ከፍታውን፣ የቦታ መነሻ ዋጋ፣ ቅድሚያ ክፍያ በፐርሰንት፣ የችሮታ ጊዜ በአመት፣ የክፍያ ማጠናቀቂያ ጊዜ በአመት፣ የሊዝ ዘመን በአመት እና አቅም ማሳያ የሚያስፈልገውን ያህል እና ሲፒዮ ምን ያህል ሊሚቱን ያስቀምጣል። ስለዚህ ይህንን እያንዳንዱን እንግዲህ መመልከት ትችላላችሁ። ቀስ በቀስ እስከ ታች ድረስ እናሳያቸዋለን። እቺን ለማንበብ እንግዲህ ትንሽ ለእኛም ያዳግታል። ለምሳሌ ግን ብንጀምር በአንደኛ ቁጥር የተቀመጠው ኮልፌ ቀራኒዮ ክፍለ ከተማ ሁለተኛ ዙር የመጨረሻ ጨረታ ቦታዎች ዝርዝር ይላል። አንድ ቁጥር የተቀመጠው ምን ይላል? የኮልፌ ቀራኒዮ ወረድ ከ0116 ይላል ጨረታ ቁጥሩ። የቦታ ሰነድ ኤልዲአር ኮል ሚክስ 0013050 ይላል። ክፍለ ከተማው ኮልፌ፣ ወረዳ 03፣ የቦታ ደረጃ 24 ይላል። የቦታ ስፋት 214 ካሬ ሜትር። የቦታ አይነት ቅይጥ ነው ይላል። የህንፃ ከፍታ ጂ ፕላስ 9 ነው እዚህ ጋር መገንባት ያለበት። የቦታው የመነሻ ዋጋ በካሬ 1074 ብር ከ39 ሳንቲም ነው። ቅድሚያ ክፍያ 40% ነው። የችሮታ ጊዜ 2 ዓመት ነው ክፍያውን ለማጠናቀቅ ማለት ይቅርታ፣ የችሮታ ጊዜ ማለት ክፍያውን ሳይከፍሉ ክፍያው የሚጀምሩበት ከሁለት ዓመት በኋላ ነው። የክፍያ ማጠናቀቂያ ጊዜ 5 ዓመት። የሊዝ ዘመኑ 60 ዓመት ነው። አቅም ማሳያው ለዚህ በትንሹ 499333 ብር ከ33 ይጠበቃል። ለሲፒዮ ደግሞ ያው በመነሻው ተባዝቶ ነው ካሬው
የሚታየው 114959 ከ73 ነው። ስለዚህ ይህንን ለአንድ ቁጥር ላይ ቀረበው ነው። 2-3 ተብሎ አሁን ለምሳሌ ኮልፌ ቀራኒዮ ላይ 6 ቀርቧል። ቀጥሎ ቂርቆስ ላይ 1 ቀርቧል። የካ ደግሞ ተመልከቱ 2 ቀርቧል። ሌላኛውም ጉለሌ ላይም እንደዚሁ 2፣ ቦሌ ላይ 1፣ በለሊተ ክፍለ ከተማ 3። በመቀጠል አቃቂ ቃሊቲ ክፍለ ከተማ በጣም በርካታ ነው። እዚህ ገጽ ላይ እንኳን 26 ቤቶች ይቅርታ ቦታዎች ለጨረታ ቀርበዋል። እነዚህንም እያንዳንዱን አብጠርጥራችሁ በማስላት ቦታውን በተባሉት ቀናቶች ውስጥ አንደኛው ለምሳሌ ዛሬ ነበረ፣ ሌላኛው ከነገ በኋላ አርብ ዕለት ነው፣ ሌላኛውም እንደዚህ በ18 ሚያዝያ 18 ነው። ተገኝታችሁ የምትፈልጉትን ቦታ በጠዋት መሬት ልማት አስተዳደር ክፍለ ከተማዎቹ ለምሳሌ አቃቂን ከፈለጋችሁ አቃቂ ክፍለ ከተማ መሬት አስተዳደር በመሄድ በጠዋት የሚያስጎበኙ ሰዎች ስላሉ ቦታዎቹን ጎብኝታችሁ ከዛ ላይ የራሳችሁን የጨረታ ዋጋ አስቀምጣችሁ መጨረት ትችላላችሁ። እየቀጠልን ነው። በአራዳ ክፍለ ከተማ ውዷ ፒያሳ አራዳ ክፍለ ከተማ የፈረሰበት ቦታዎችን እንግዲህ ታሪካዊ ነው፣ እሱንም የራሳችሁ ማድረግ ከፈለጋችሁ 22 ቤቶች ቀርበውላችኋል። አራዳ ክፍለ ከተማ ተመልከቱ። አንደኛ የቱ ጋ ነው? ያው ወረዳ አንድ ናቸው። ቦታ አንደኛ ደረጃ ቦታ ናቸው። ይሄ ቦታው የት ነው? ግልጽ ነው። አዲሱ የአድዋ ማስታወሻ ሙዚየም የተገነባበት ቦታ ፊት ለፊት የሚገኙ አካባቢዎች ናቸው። ይሄ ጨረታ ከቀረበባቸው በጣም በጣም ወሳኝ የሆነው ቦታ ነው። ቁጥር አንድ አይን የሆነ ቦታ ነው ማለት እንችላለን። እነዚህ ቦታዎች እንደምትመለከቱትም ነው የጨረታ መነሻው ዋጋው ራሱ ከሌሎቹ አንጻር ተመልከቱ፣ 2000 እና ከ2000 በላይ ነው አጠቃላይ። ነገር ግን እስቲ እስካሁን እንኳን ካየናቸው ብናይ ሌሎቹ ተመልከቱ፣ 1000 ነው 1200 ነው። እናም ይሄ በጣም አይን የሆነ ቦታ ነው። ይህንን መቼም ለማንም መንገድ አያስፈልግም፣ ሁሉም ያውቀዋል። እያንዳንዱን ቤት ተጫረቱ። 22 ቦታዎች ቀርበውላችኋል አራዳ ክፍለ ከተማ። ሌላው ደግሞ አዲስ ከተማ ክፍለ ከተማ ሲሆን ይህም እንደምታዩት 27 ቦታዎች ናቸው ለጨረታ የቀረቡት። አዎ 27 ቦታዎች አጠቃላይ እዚህ ላይም የቀረቡት ቀይጥ ናቸው ለንግድም ለመኖሪያ የሚሆኑ ልክ እንደ ሌሎቹ ሳይቶች። ነገር ግን እዚህ ጋር ያነሳ ነው አራዳ ላይ ግን እንደምትመለከቱት ነው። አዎ ሚክስድ ኮሜርስ ይላል፣ ለንግድ ላይ ያተኮረ ነው። እናም አዲስ ከተማ ላይም እንደምታዩት 27 ቤቶች ናቸው ለጨረታ የቀረቡላችሁ። እያንዳንዱን ቤት በማየት መግዛት መጨረት እንድችሉ እንገልጻለን። በነገራችን ላይ የአጠቃላይ ዝርዝሩን ከዚህ ቪዲዮ አይታችሁ በተጨማሪ ደግሞ ጋዜጣውን ለማግኘት ከፈለጋችሁ በጋዜጣው እኛ ጋር አለ፣ ጠይቁን። ቀጥታ በቴሌግራም በተለያየ ሚዲያ እንልክላችኋለን። ቀላል 100 ብር ከፍላችሁ ማግኘት ትችላላችሁ። ነገር ግን ደግሞ ኦንላይን ማየት ከፈለጋችሁ ዲስክሪፕሽን ላይ በተያያዘላችሁ ሊንክ በመከተል ማግኘት ትችላላችሁ። እያለን እየቀጠልን ነው። አዎ አሁን ደግሞ ንፋስ ስልክ ላፍሎ ክፍለ ከተማ ነን ያለ ነው። እዚህም እንደምታዩት ነው ለአጠቃላይ ለጨረታ የቀረቡት ቤቶች። ዋው ገልጽን አልጨረስናቸውም። 52 ናቸው። 52 ቤቶች ለጨረታ ቀርበዋል። ይህንንም እያንዳንዱን ዋጋ ማየት ትችላላችሁ። የጨረታ መነሻው ዋጋ በካሬ ከ1027 ብር ጀምሮ አለ። ከዚም ዝቅ ያለ አለ፣ 927 ብር አለ። እነዚህ እያንዳንዱን ቤት በደንብ ይመልከቱ እያልን እየቀጠልን ነው። አሁን በመቀጠልም ሌሎቹንም እናሳያችኋለን። እስቲ ደግሞ ለቻናላችን አዲስ ይሆናላችሁ፣ ቻናላችንን ሼር እንድታርጉ እንጋብዛችሁ። ሼር አርጉ ይህንን ለሚፈልግ ሰው ጨረታውን መሳተፍ ያለበት ሰው ብላችሁ ለምታስቡት እንዲደርስ ሼር አድርጉላቸው። ከእንደገናም ተደራሽነት እንዲኖረው ላይክ በማድረግ እንድታስፋፉ መረጃውን እንጠይቃለን። አዎ አሁን ደግሞ የት ነን? አዎ ንፋስ ስልክ ይቅርታ፣ 52 ብያችሁ ነበረ። ፍጹም አይደለም። እንደምታዩት ቀጥለናል። በጣም ብዙ ቤቶች ናቸው
ንፋስ ስልክ የቀረቡት። ይህንን ማየት ቻላችሁ። ቀጣይ ገጽ ነው ሁለተኛ የንፋስ ስልክ ገጽ ክፍለ ከተማ የቀረቡት ናቸው። እያንዳንዱ በወረዳ አንድ ነው የሚገኙት። ንፋስ ስልክ ክፍለ ከተማ ወረዳ አንድ የሚገኙ ናቸው። እስቲ እየቀጠልን እናያቸው። አዎ አዎ ያው ንፋስ ስልክ ላፍቶ ክፍለ ከተማ አሁንም እዛው ነን። ከቀረቡ ሳይቶች በብዛት ቤት የተቀረበበት ይቅርታ ቦታ የቀረበበት ይሄ ሳይት እንደሆነ ማየት ቻላችሁ። በዚህ በሶስተኛው የክፍለ ከተማው ገጽም እንደምታዩት ነው። በጣም በርካታ ቤቶች ይቅርታ ቦታዎች ቀርበዋል። አነስተኛ የመነሻ ዋጋ ያላቸው ናቸው። እነዚህ በእርግጥ እንደምታያቸው ናቸው። 927 ብር ከ84 ሳንቲ ቀርቧል። ይህንንም በካሬው ስፋት በማባዛት ዝቅተኛ የመነሻ ካሬውን ማግኘት ትችላላችሁ። አጠቃላይ ማስያዝ ያለባቸውንም ዝቅተኛ የሲፒዮ ዋጋ ተገልጾላቸዋል። የቦታውም ዝርዝር እንዳልኳችሁ ተገልጿል። ስለዚህ የዛሬው ስርጭታችንን እንግዲህ እያገባደድን ነው። አሁንም በድጋሚ ላሳስብ መወደው ለቻናላችን አዲስ የሆናችሁ ቻናላችንን ሰብስክራይብ አርጉልን። ሰብስክራይብ አርጉና የምንለቃቸውን ተከታታይ የሚሸጡ ቤቶች እንዲሁም ኮንዶሚኒየም እና መሬት ነክ ዝርዝር ዜናዎችና መረጃዎችን ማግኘት ትችላላችሁ። እንዲሁም ይሄን ጨረታ ለሚመለከተው ሰው እንዲደርስና ለሰፊው ማህበረሰብ እንዲዳረስ ላይክ አድርጉ። አዎ መጨረታ አለበት ለምትሉ ሰውም ሼር አድርጉለት እያልን ለዛሬው በዚህ እናበቃለን። እናመሰግናለን።